ስርዓተ መጋገብ የአቅርቦት ጉድለት እንዴት መሙላት ይችላል የሎካል ሶሉሽን አድሬስ በማድረግ እንዴት ነው መከላከል የምንችለው ወይ ደግሞ እንዴት ነው መቅረፍ የምንችለው የሚለው ታሳቢ ተደርጎ ነው መድረኩ የተዘጋጀው ወይ ውይይቱም የተካሄደው ስለዚህ ይሄኛው አሁን በፓይለት ደረጃ በተወሰኑ ወረዳዎች ኢምፕሊመንት ለማድረግ ነው የታሰበው በተለይ በጣም በከፍተኛ ደረጃ የምግብ ጥረት ያለባቸው ህፃናቶች አጥቢናቶች እና ነፍሰጡርናቶች ታሳቢ ተደርገው ነው ይሄንን ፕሮጀክት ከመቀሌ ዩኒቨርሲቲ የትግራይ ጤና ምርምር ኢንስቲትዩት ታሳቢ ተደርገው ወይ ደግሞ በትብብር እየተሰራ ያለው ማለት ነው የምግብ ጥረት አለ ግልጽ ነው ይሄ በዴታም የተደገፈ ነው ስለዚህ ይሄን ለማከም ብዙዎቹ ከውጭ ነው የሚመጡት ስለዚህ እንደዛ ያያረግን መቀጠል አንችልም እስኪ በራሳችን ሞከር በዚህ ባሉት ሪሶርሶች እንሞክር ከተቻለ ህፃናቶቹም እናቶቹም የምግብ እጥረት እንዳያጋጥማቸው ገና ሳያጋጥማቸው ማከም ካልተቻለ ደግሞ ሲያጋጥምም አስፈላጊ ህክምና እንዲያገኙ ማድረግ ነው ስለዚህ ሎካል ሶሉሽንስ ባለን ነገር እኙ በቀላሉ የምናገኛቸው ነገሮች ሰብስበን ወደ ህክምናን እየቀየርን ያለ ነው ይሄኛው የመጀመሪያው በፓይለት ደረጃ ከተጠና በኋላ እና ውጤቱ ከታየ በኋላ በተቀረው የትግራይ አካባቢዎችም ለማስፋፋት ነው እቅድ ተይዞ ያለው ስለዚህ ይሄንን እቅድ እንግዲህ ይሄኛውን ውጤት ታይቶ የተሻለ ወይ ደግሞ አጥጋቢ የሚባል ለውጥ ካመጣንበት በዚሁ ወደ ሌላ ማስተላለፍ ወይ ደግሞ ማስፋፋት ይደረግበታል ማለት ነው።